ዳሩ ምንድነው የህይወት ሁሉ መኖር ካልቻለ አንዱ ለሁሉ እንትን ከድሮ የመጣው ነው መተባበር ነው የኛ ማንነት ሰው ይረዳ በደግነቱ ቁራሽ እንጀራ ጎ ማድረግ ያው ለራስ ነው ወገን ለወገን በሚል ወገን ለወገን ደራሽ በሚል የረዳታ ኮሚቴ አወቀን አቆቁመን ራሳችን ወጣቱ እንዲሁም የነግዱ ማህበረሰብ አርሶ አደሩ በጋራ ሆኖ ከየትኛውም ነፃ የሆነ ልክ ፍትሃዊ የሆነ የገንዘብ አሰባሰብና የእህል አሰባሰብ ኑሮበት የትኛውም አይነት የተዘረከረከ እንዲሁም ደግሞ ከሙስናና ከኪራይ ሰብሳቢነት የጸዳ ሆኖ ልክ በህዝቡ ተዋቅሮ ነው ኮሚቴው ስራ የጀመረ እና ይሄ ኮሚቴ እንደተባለው ከሳምንት በፊት ከ10 ቀን በፊት ነው የተዋቀረው። ከ10 ቀን በፊት ተዋቅሮ ባጭር ጊዜ ውስጥ ወረዳችን ካሉ ቀበሌዎች ቀድሞ እዚህ ደረጃ ላይ የደረሰ ኮሚቴ ነው። እዚህ ስንደርስ ግን ብዙ ችግሮች አጋጥመውናል። ብዙ ጥሩ ነገሮችም ደግሞ አይተናል። በዚህ ወገን ለወገን ደራሽ በሚለው ስብሰባ ላይ እና ጥሩ ነገር ያገኘነው ምንድነው በጣም ሁሉም ሰው በወኔ በልህ ወገኑ ለወገኑ በማገዝ የሚሮጠውን ነገር የጎንደር ወንድሞቻችን እኛ ናቸው የጎንደር እናቶቻችን እኛ ናቸው በሚል ሁሉም ይሮጥ ነበር። ሁሉም ደግሞ ይተባበረ ነበር። አንደኛው ሚዛን በመስጠት ሁለተኛው ቤት በመስጠት ሶስተኛው የራሱን ገንዘቡ ነህሉን በመስጠት ብዙ ነገር አድርገውልናል። ዛሬ ያው ወደ 52 ኪሎ ግራም ምጥን በርበሬ ወደ 200 ኩንታል አካባቢ በቆሎ ሰብስበን በአጠቃላይ የሰበሰብ ነው ከ221 ኩንታል በላይ ነው። ግን ትራንስፖርቴሽን ማግኘት ስላልቻለ የክልሉ እንትን ወረዳው ላይ ያሉ አመራር አካላትም ድጋፍ ሊያደርጉልን ስላልቻሉ በትራንስፖርቴሽን ዘርፍ እንደገና ኬሻ በመግዛት በኩል በእነዛ ነገሮች ተዳምሮ ያው በቆሎን የተወሰነም ቢሆን ሽጠን ወደ ትራንስፖርትና ግዝና ባጭር ጊዜ እንዲደርስ በማሰብ ይህንን ነገር አድርገናል። ማንም ሳይቀሳቀሰው ማንም ሳይሆነው ይሄውና ይሄንን ይሄን ለማወጣጣት ችሏል። ይሄንም ስናወጣጣ የነበረው ኃይል ወጣቱ ሴቱ በቆሎ ይሄው የምታየው ነው ከ230 ኩንታል በላይ ሴቶች በበኩላቸው ደግሞ በርበሬ የተወቀጠ ከ52 ኪሎ በላይ የተወቀጠ በርበሬ ለወገኖቻችን ሌላም ሴቶች ደግሞ ለከብቶች ነው ሴት ሰዎችስ በልተው ለከብቶችስ በሚለው እንደገና ደፈጫ በማሰባሰብ የከብቶችም ያሰባሰቡና የምርጭንበት አጠን ደፈጫውም የተሰበሰበ በመሆኑ ይሄ ይታያልና ለወገን ወገን ደራሽ ነው። ለአማራው አማራው ለጎንደር ለአማራው ቀይ ክንፍ ጎንደር ነው። የኛ ቀይ ክንፋችን ለአማራ ጎንደር ነው። ጎንደር ኢትዮጵያ ሲያረክ የነበረ በ18 ያው ክፍለ ዘመን ውስጥ በነት የድሮስም አማራ ነው። ከላይ ተታች ድረስ አማራን ለማመናመን ሲባል የተደረገ ሴራና ተንኮል ነው። ጎንደርን አርሶ አደሩን ጀግናውን ለማመናመን የተነሳ በመሆኑ ወጣቱ አሁንም በተነሳሽነት በራሳችን ሂደን በራሳችን ወጪ ኮንትራት ይዘን ደርሶ መልስ በሚለው ላይ መኪና ይዘን አይተን መሸረታቸውን ይዘን አይተን መምጣት በማለት የማንም አራያ እንሆናለን ቅድሚያ ለተራቡ ወገኖቻችን መድረስ ብለው ተማንም ወረዳው ካሰባሰበው በፊት እኛ ቅድሚያ መድረስ አለብን ቅድሚያ ለተራበ ወገን ማድረስ አለብን ብሎ የወገራር ወጣት በተነሳሽነት ያም ሳይረካ ሂደን ማት አይቶ ማመን ነው መሄድ አለብን ብሎ ያወጣጣ ገንዘብና በዚህ መኪና ተሳፍረን ሂደን ምናይነን አሁን የሚቀጥለው መቀጠል አለብን የሌሎችም ወገን ለወገን ደራሽ ነው በሚለው ወጣቱ ድሮ አባቶቻችን በግራቸው ሂደው አድዋና ማይጨው ድረስ ሂደው ነው ነፃነታቸውን ያቆዩ። እነዚህ ሰዎች
ድንበር ዋና ድንበር ተባቂ ጎንደር ነው እና አሁንም ይሄ ነጻነታችን ለማግኘት ሲባል ወጣቱ የዚህን የመነሳሽነት ይዞ ደግሞ የሚቀጥል መሆኑን ይህንን ይዞ የመቀጠል ለሀገርን ለሀገርን የእኛም ነገ ጥዋ ሊደርሰን ይችላል የሚለውን ደግሞ ይህን ታሳቢነት ይዞ ደግሞ ወጣቱ እንዲቀጥልልንና ይህንን አስተዋጽኦ እንዲያደርግ የእኛ ተነሳሽነት መጀመሪያ በቅዳም በመጀመሪያ በግንባር ቀደም እንድረስ ብሎ ነው እንጂ ወደ ኋላ እየተሰባሰበ ያለውን ይህን እንዲያሰባስብልን ነው እኛ መልእክት የምሰጠው። እኔ ደራሽ ነው ገኔ እኔ ነ እሱ ነው እኔ ሰው ያረገ ያቆመኝ እንደው ይሄ የጎንደር ህዝብ በጦርነት መጎዳቱ በወንበርማ ዋና አስተዳዳሪ ኦሪንቴሽን ተሰጠን። ከዚያን ቀን ከሰማን በኋላ ህዝቡም ተሰባሰበ፣ ወጣቱና አርሶ አደሩ ተገናኘና መድረክ ፈጠረ። ከዚያ በኋላ ኮሚቴ ካዋቀረ በኋላ ወደ ሀብታ ሰባሰቡ ነው ገባል። ሀብታ ሰባሰቡ ስንጀምር ወጣቱ በተለይ ግንባር ቀደሙ ነው። እነ ወጣት አበባው አንዱዓለም፣ እነ ወጣት ድረስ እውነቱ፣ እነ አያኑ አድማስ፣ ሌሎችም እናቶ ተበላቸው አስረስ ካባወራዎች ተሰባሰቡና ወደ ሀብታ ሰባሰቡ ስንገባ ያለንን ቀርቶ ደማችን እንሰጣለን በሚል ተነሱ። በሁለት ቀን በሶስት ቀን ወደ 120 ኩንታል አሰባሰብን። ከዚያም አልፎ ተርፎ ለዚህ ነገር አስፈላጊ ነገር ምንድነው የሚለውን አሰብንና ሌሎችን ቁሳቁሶችን ማሰባሰብ ጀመርን። እና ይሄን ስናሰባስብ የገጠመን አንዳንድ ችግሮች አሉ። በጣም ፈታኝ ነው። የሰው ግንባር በጣም እንደሚፈተው ሁሉ እኛ ግን ወገኖቻችን ሲጎዱ፣ ወገኖቻችን ሲንገላቱ በተለያየ ሚዲያ ስናያቸው ስላሳዘኑ ተስፋ ሳንቆርጥ ወደ 235 ኩንታል በላይ አሰባስበናል። አሁንም ቢሆን ይሄ ለወገን ደራሽ ወገን ነው በሚል ይሄን እንስጥ ብለን ነው እንጂ እርዳታው ይቀጥላል። አሁንም ቢሆን እንደገና እናሰባስባለን፣ እርዳታው ይቀጥላል። እስከ መጨረሻው ድረስ ከጎናቸው ተሰልፈናል፣ እንረዳለን። ሌላው ኮሚኒኬሽንም ለዚሁ ጉዳይ ለእህል መሰብሰቢያ የሚሆን ብር ወደ 2000 ብር እርዳታ አድርጎልናል። ይህንን እያመሰገነ ሌላው በዚህ በቀበሌያችን እርዳታው ይቀጥላል፣ ወደፊትም በጎናቸው ነን፣ ለወገን ደራሽ ወገን ነው የሚለውን አንድ ሳኒ ለአንድ ወገን በሚል መርህ ነው የተነሳነ። ህዝባችንም እንደገና ወሰዱ እያለ እኛ መሰብሰብ ነው ተቸገረ እንጂ ህዝቡ እየሰጠ ነው አለ። እኔ ደራሽ ነው ወገን ወንድሜ ጭንቁ በርትቶ ውድ ወገኔ